የአዲስ አበባ ከተማ ምክር ቤት ካለፈው ሚያዝያ 15 ጀምሮ ላለፉት 4 ቀናት ነበር ጉባኤውን ሲያካሄድ የነበረው። እንግዲህ ባለፉት ቀናትም ደግሞ የአዲስ አበባ ከተማ አስተዳደር የ2010 በጀት ዓመት የ9 ወር እቅድ አፈጻጸምን ጨምሮ የተለያዩ ቢሮዎችንም የ9 ወራት እቅድ አፈጻጸም ሲገመግም ቆይቷል። ከዛ ውጭ እንግዲህ ብዙ የሚባሉ ረቂቅ አዋጆችንም መርምሮ አጽድቋል። ከዛ በኋላ እንግዲህ በዛሬው ዕለት ወደ 6 የሚጠጉ የስራ ኃላፊዎችንም ሹመት አጽድቋል። የስራ ኃላፊዎቹ ተሿሚዎቹንም ለመግለጽ ያክል አቶ መስፍን አሰፋ የንግድ ቢሮ ኃላፊ ሆነው ተሾመዋል። ከዛ ውጭ አቶ ሺሰማ ገብረስላሴ የገቢዎች ባለስልጣን የአዲስ አበባ ቅርንጫፍ ዳይሬክተር ሆነው ተሾመዋል። አቶ እንዳሻው ጣሶ ትምህርት ቢሮ ኃላፊ ሆነው ተሾመዋል። አቶ ሀርጋሞ ሀማሞ የመሬት ልማትና ማኔጅመንት ኃላፊ ሆነው በምክር ቤቱ ተሾመዋል። ከዛ ውጪ ወይዘሮ አረጋሽ ቸኮል ደግሞ የከተማ ልማትና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው በምክር ቤቱ ተሾመዋል። ከዛ ባለፈ ደግሞ ወይዘሮ ፈቲያ መሐመድ የሴቶች ህጻናትና ወጣቶች ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው እነኚህ 6 የስራ ኃላፊዎች ዛሬ በምክር ቤቱ በሙሉ ድምጽ ተሾመዋል ማለት ነው። ከዛ ውጭ እንግዲህ 13ኛው የብሔር ብሔረሰቦች ቀን በአዲስ አበባ እንደሚከበር ይታወቃል። እንግዲህ ይህንን የሚያስፈጽም ማስተባበሪያ ምክር ቤት እንዲዋቀር የረቂቅ አዋጅ ቀርቦም እንግዲህ በምክር ቤቱ በሙሉ ድምጽ ጸድቋል። ከዛ ውጭ ደግሞ የአንድ ዳኛ ሹመትንም ምክር ቤቱ በስነ ምግባር ክስ የቀረበበት የአንድ ዳኛ ሹመትንም ደግሞ ምክር ቤቱ ተወያይቶ አንስቷል። ከዛ ባለፈ ደግሞ የአንድ የምክር ቤት አባልን ያለመከሰስ መብትም ምክር ቤቱ አንስቷል። አጠቃላይ እንግዲህ ምክር ቤቱ የ4 ቀናት ውሎውን የሚዳስስ ዘገባ ደግሞ በማታዊ ዜና ወጃችን ይዘን